በየደረጃ ያሉ የጤና ተቋማት ኃላፊዎችና ባለሙያዎች ለማህበረሰቡ የተሻለ የጤና አገልግሎት እንዲያገኝ የጀመሩትን ስራ አጠናክረው ሊቀጥሉ እንደሚገባ የአማራ ክልል ጤና ቢሮ ኃላፊ አቶ አብዱል ከሪም መንግስቱ አሳስበዋል። የአማራ ክልል ጤና ቢሮ የ2016 ዓ.ም እቅድ ትውውቅ የአንደኛ ሩብ ዓመት እቅድ አፈጻጸም በየደረጃው ካሉ የጤና ዘርፍ ኃላፊዎችና ባለሙያዎች ጋር ውይይት እያደረገ ነው። እንግዲህ ቀደም ሲል እንደነገርኳችሁ በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ የሚያደርሰን ባልደረባዬ በቀለ ተሾመ ነው። ባልደረቦቼ እንዴት ውላችኋል? በቀለ፣ እንግዲህ ከአንተ ነው የጀመርኩት፣ መረጃዎችን ማድረስ ትችላለህ። እሺ፣ አመሰግናለሁ። የአማራ ክልል የጤና ቢሮ እንግዲህ የ2016 የእቅድ እና የመጀመሪያው ሩብ ዓመት የአፈጻጸሙ ምን ይመስላል በሚለው ላይ ውይይት እያደረገ ነው የሚገኘው። ውይይቱ የሚካሄደው በክልሉ ከተለያዩ አካባቢዎች የተውጣጡ የስራ ኃላፊዎችና ባለሙያዎች ናቸው የተሳተፉት። በውይይቱ መክፈቻ እንግዲህ ንግግር አድርገዋል የቢሮ ኃላፊው አቶ አብዱልከሪም መንግስቱም። እንግዲህ የቢሮ ኃላፊው ያነሷቸው ዋና ዋና ነጥቦች ምንድን ናቸው የሚሉትን ለማንሳት ያክል፣ የመጀመሪያው ያው ይታወቃል በአሁኑ ሰዓት ክልላችን በተለይ ከጸጥታ ሁኔታ ጋር ያለበት ሁኔታና ይህን የሰላም እጦት ቢኖርም ይህን ተቻችሎ ችሎ ግን በተለይ በየደረጃው ያሉ የጤና ባለሙያዎች ህብረተሰቡ የጤና አገልግሎት እንዲያገኝ እየተደረገ መሆኑን አንስተዋል። ከዚህ ባለፈ አሁንም ይሄ አገልግሎቱ ተጠናክሮ መቀጠል ይኖርበታል። ይህን ለማድረግ የመጀመሪያው በስነ ምግባር በተለይ የስራ ኃላፊዎችም ሊሆኑ ይችላሉ ባለሙያዎቹ ስነ ምግባራቸው አሁንም በታነጸ መልኩ አገልግሎት መስጠት ይኖርባቸዋል። ኃላፊነታቸው የተሰጣቸው ኃላፊነት በየደረጃው አለ። ያንን ኃላፊነት በአግባቡ መወጣት ይገባል። ችግሮች ሊኖሩ ይችላሉ። እነዛን ችግሮች ደግሞ በመነጋገር በመወያየት በጋራ በመሆን መፍታት እንደሚገባ አንስተዋል። ይሄ ውይይት የነበሩ ችግሮችን በማስወገድ ያሉትን ጠንካራ ጎኖች ደግሞ በማስቀጠል ቀጣይ የተሻለ የጤና አገልግሎት ለማህበረሰቡ ለመስጠት እንደሚያግዝም ቢሮ ኃላፊው አንስተዋል። ከዚህ ጋር ተያይዞ እንግዲህ አሁን በየደረጃው ያሉ የጤና ባለሙያዎችና ኃላፊዎች ማድረግ ያለባቸው እንደምታወቀው ክልሉ የሰላም እጦት ቢኖርም ግን በዚህ የሰላም መደፍረስ ምክንያት ግራ ሳይጋቡ ሆነ ወደ ስራቸው ወደ ኋላ ሳይሉ ስራቸውን በአግባቡ ኃላፊነታቸውን በተገቢ መንገድ በመወጣት የተሻለ ለማህበረሰቡ የጤና አገልግሎት ለመስጠት አሁንም በትጋት መስራት እንዳለባቸው ነው ቢሮ ኃላፊው አቅጣጫ የሰጡት። ይህንን ከተናገሩ በኋላ በቀጥታ እንግዲህ ወደ ውይይት ነው የተገባ። ማለት የሩብ ዓመቱ እቅድ ምንድን ነው የሚለው እቅዱ ቀርቧል። በአሁኑ ሰዓት ደግሞ የሩብ ዓመቱ አፈጻጸሙ ምን ይመስል ነበረ፣ በጥንካሬ በደካማ ጎን የሚለው እየቀረበ ነው የሚገኘው። ከሰዓት ውይይቱ ይቀጥላል ተብሎ ነው የሚታሰበው። ይህ ውይይት በነገራችን ላይ ለሁለት ቀን ነው የሚቆየው። እስካሁን ግን የነበረው ይህ ሂደት ይህን ነው የሚመስል። ሌሎች መረጃዎችንም እንግዲህ አጠናክረን በማታው የዜና ጎጃችን ለተመልካቾች መረጃ የምናደርስ ነው የሚሆነው። ለአሁኑ ያለ መረጃ ይህን ነው የሚመስል። መልካም በቀለ፣ እናመሰግናለን።